በአዲስ አበባ በየጊዜው የቅሬታ መፈጠሪያና ለሌብነት የተጋለጠ ነው በሚል ያብዛኛው ኗሪ ሮሮ የሚሰማበትና የሚስተናገደው ከመሬትና የመሬት አስተዳደር ጋር የተያዙ ጉዳዮች ላይ ነው። የከተማ አስተዳደሩ ይህንን በየጊዜው የህዝብ ቅሬታ የበዛበትን ዘርፍ ለማጥራት ያለ ስራ ታጥረው ለረጅም ጊዜ የተቀመጡ ለባለሀብቶች የተሰጡ ቦታዎችን በመውሰድና ለተገቢው አገልግሎት እንዲውሉ በማድረግ እንዲሁም ከሊዝና የመሬት ምዝገባ ጋር የተገናኙ ጉዳዮችንም ለማስተካከል እየሰራ መሆኑን ይናገራል። በተለይ ከመሬት ይዞታ ምዝገባና መረጃ አያያዝ ጋር በተገናኘ የኗሪው ማህደርና መረጃ የተበታተነ በመሆኑ አብዛኛው በሚባል ደረጃም የይዞታ ምዝገባ ያልተካሄደባቸው መሬቶችና መኖሪያ ሰፈሮች መኖራቸው በህገወጥ ለሚካሄድ ግንባታና የከተማዋን ግጽታ በማበላሸትም ተጽዕኖ እንዳለው ይናገራል። በአዲስ አበባ ከመሬት ይዞታ መመዝገብ ጋር በተያያዘ ከዚህ ቀደም ራሱን የቻለ ተቋም ያልነበረው በመሆኑም አሁን ከተመሰረተ 4 አመታትን ያስቆጠረው የመሬት ይዞታ መዝገባና መረጃ ኤጀንሲ ከተመሰረተ አንስቶ ከ122000 በላይ ይዞታዎችን በማረጋገጥ እንደመዘገበ ይናገራል። አሁንም በተያዘው በጀት አመት አዳዲስ ይዞታዎችን ለመመዝገብ እንደታሰበና ነገር ግን ላለፉት 2 አመታት ያህል ነባሮቹና ያልተጠናቀቁትን ስራዎች ለመከወን ሲባል ያዳዲስ ይዞታዎች መብት ፈጠራም ሆነ መመዝገብ ስራው አልተሰራም ሲሉ በአዲስ አበባ ከተማ የመሬት ይዞታ ማረጋገጥ ፕሮጀክት ጽህፈት ቤት የመብት ማረጋገጥ ዴስክ ኃላፊው አቶ በረከት በላይ ይናገራሉ። በዚህ 4 አመት ጊዜ ውስጥ ወደ 122000 የሚሆኑ ይዞታዎችን የይዞታ ማረጋገጥና የመመዝገብ ስራ ሲሰራ ቆይቷል። እስካሁን ድረስ በነበረን አፈዛዘም እንግዲህ በዚህ ሂደት ውስጥ ወደ 151 የሚሆኑ ቀጠናዎች ላይ ነው የማረጋገጥ ስራ ሲሰራ የነበረው። ያለፉት 2 አመታት ግን አዲስ ቀጠናዎች ታውጀው አልተሰሩም ነበር። ይሄም ቀድሞ በታወጁ ቀጠናዎች የነበረው የስራ አፈዛዘም መጠናቀቅ መገባደድ ስለነበረበት እሱ ስራ ተመዝግቦ ወደ መጨረሻ ወደ ዋስትና ሰርቲፊኬት የሚያሰጥበት ደረጃ እስኪደርስ ድረስ አዲስ ቀጠናዎች ማወጅ አላስፈለገም ነበር። ነገር ግን አሁን በተያዘው በጀት አመት በአዲስ መልክ ከዚህ በፊት የነበሩ ችግሮችን ከዚህ በፊት ይገጥሙ የነበሩ የአፈዛዘም ክፍተቶችን በሚፈታ መልኩ ቅድመ ዝግጅቶችን በማድረግ 16 ቀጠናዎች ላይ 72 ሰፈሮች ላይ አዲስ የእወጃ ሂደት እየተከናወነ ነው ያለው። ኦልሞስት ከታህሳስ 1 ጀምሮ እወጃው ይከናወናል። ስራው የሚጀመር ነው የሚሆነው ማለት ነው። የይዞታ ማረጋገጥ ስራው በህጉ በአምስት ወራት ጊዜ ውስጥ እንዲጠናቀቅ የሚያዝ ቢሆንም አብዛኛዎቹ የይዞታ የማህደር መረጃዎች በአግባቡ ባለመደራጀታቸውና በሌሎች ምክንያቶች እስከ 2 አመት ጊዜ ሲወስዱ ቆይተው ነበር ይላሉ አቶ በረከት። ቀጠናዎች ላይ እንግዲህ ከዚህ በፊት ስናከናውን ህጉ የሚለው የይዞታ ማረጋገጥ ስራ በአምስት ወር መጠናቀቅ እንዳለበት ስትሮንግሊ ያስቀምጣል። ነገር ግን በዛ ጊዜ ውስጥ መጨረስ አልተቻለም። ፕራክቲካሊ ያለው አፈዛዘም ከ9 ወር እስከ 2 አመት እየፈጀ ነበር የማረጋገጥ ስራው ሲጠናቀቅ የነበረው። እንግዲህ አዲስ በምናውጃቸው ቀጠናዎች ላይ ህግን መሰረት አድርገን በአምስት ወር መጨረስ የምንችልበት ቁመና ላይ ደርሰናል ማለት ነው። ይሄ ምንድን ነው? አንዱ ገቺ ምክንያቱ የመብት ፈጠራ ስራው ነው። መብት ያልተፈጠረላቸው ይዞታዎች ላይ መብት የማስፈጠሩ ጉዳይ ነበረ። ሁለተኛው መብት የተፈጠረላቸው ይዞታዎችን የማህደር ርክክብ ጉዳይ እናት ዋናው ማህደር ኮፒ ተደርጎ ለዚህ ስራ መብት ክልከላን ኃላፊነትን የሚያሳዩ መረጃዎች ይዞታን ለሚያረጋግጠው አካል የማስተላለፍ ስራ ይሰራል እና ይሄን በራሱ ችግር የነበረበት ነው። ለይዞታዎች መብት የሚፈጥረው የከተማዋ የይዞታ ሽግግር ጊዜ መስተንግዶ ፕሮጀክት ጽህፈት ቤት ሲሆን ይዞታዎችን ለማረጋገጥ ስራውን የሚከውንለት የሰው ኃይል ባለመመደቡም ስራዎች ተደራርበው እንዲሰሩ የሆኑ ይዞታ ማረጋገጡ ረጅም ጊዜ እንዲወስድ ምክንያት ሆኖ ቆይቷል ተብሏል። የይዞታ ማረጋገጥ ስራው በሁለት መንገድ ይተገበራል ያሉን አቶ በረከት አሁን ላይ ጽህፈት ቤታቸው በቀበሌ አስተዳደር ስር የሚገኙ የቀበሌ ቤቶችን ይዞታ ለመመዝገብ ዝግጅት ማድረጉንና በቅርቡም ስራውን እንደሚጀምር ተናግረዋል። የይዞታ ማረጋገጥ ስራዎች በሁለት መንገድ ሊከናወኑ እንደሚችሉ ህጉ ያስቀምጣል። አንደኛው ምንድነው? ሲስተማቲክ ነው። ይሄ እንግዲህ በአጭር ጊዜ ውስጥ ህጋዊ ካዳስተርን መስርቶ ዘመናዊ መሬት መረጃ ስርዓትን እውን ለማድረግ ሙሉ በሙሉ በመንግስት ወጪ የሚሸፈን ነው። በመንግስት ፕሮግራም የሚከናወን ነው። ይሄ እንግዲህ በተወሰነ ቦታ ላይ በተመረጠ ቦታ ላይ እየተከናወነ ጎን ለጎን እየተሰራ ሁሉም ቦታ ላይ ይሄ የማረጋገጥ ስራ የሚከናወንበት ነው። ከዚህ ውጭ ያሉ አካባቢዎች ላይ ያሉ የማረጋገጥ ስራዎች ሲስተማቲክ አጁዲኬሽኑ እስኪደርስ ድረስ የመጠበቅ ግዴታ ነው ያለባቸው። በአልፎ አልፎ ዘዴ የምንለው በዚህ ወረፋ ይሄ እስኪደርሰኝ አልጠብቅም፣ ይሄ እስኪደርሰኝ አልቆይም፣ ጥቅሙን ተረጋግጦ ተመዝግቦ የሚሰጠው የዋስትና ሰርተፍኬት የሚያስገኘው ጥቅም ከወዲሁ ማግኘት አለብኝ የሚል ፍላጎት ያለው አካል ሲኖር ደግሞ በአልፎ አልፎ ዘዴ በሚባለው
የማረጋጋት ዘዴ ይዞታ ይረጋጋታል ይሄ ህጉ ይፈቅዳል ሶ እስካሁን ባልፎ አልፎ ዘዴ ይዞታን የማረጋጋት እንደ ከተማ አልጀመርንም ሶ ዘንድሮ ላይ ግን ለመጀመሪያ ያህል በአዲስ አበባ ከተማ አስተዳደር ክልል ውስጥ የሚገኙ ወደ 158000 የሚጠጉ የቀበሌ ቤቶች ላይ ባልፎ አልፎ ዘዴ ይዞታ የማረጋጋት ስራ ለመስራት እቅድ ይዘናል በተመረጡ የከተማዋ አካባቢዎች በሚገኙና አስተዳደራቸው በክልሉ የሚገኙ የቀበሌ ቤቶች እንዲረጋጋቱ ሙሉ ወጪውን የሚሸፍንባቸው ቦታዎች ላይ የይዞታ ማረጋጋትና መዝግቦ ማረጋጋጫ የመስጠት ስራው ይሰራል ተብሏል። ከቀበሌ ቤቶች አስተዳደር ጋር በመሆን የሚሰራው የይዞታ ማረጋጋትና መመዝገብ ስራውን አሁን መጀመሩ ለምን አስፈለገ? ምንስ ጥቅም ይኖረዋል ያልናቸው አቶ በረከት ይህን መልሰዋል። የቀበሌ ቤቶች አስተዳደር ጋር በጋራ በመሆን በቀላሉ የቀበሌ ቤቶች እየተመዘበሩ እየተገፉ ድንበራቸው እየተገፋ ኢቭን እየጠፉ እየተሰረቁ ያለበት ሁኔታ ስላለ ፈጥነን የህዝብ ሀብት የሆነውን ከመጠበቅ አንጻር ህጉም ስለሚፈቅድ ዘንድሮ ላይ ይህን ስራ መጀመር አለብን ብለን የጋራ እቅድ ከቀበሌ ቤቶች አስተዳደር ጋር በማውጣት ከመብት ፈጣሪው ጋርም የተናበበ እቅድ በማቀድ ኢቭን መብት ያልተፈጠረባቸው የቀበሌ ቤቶች ላይ መብት እያስፈጠርን አልፎ አልፎ የማረጋጋት ስራ ለመስራት ነው እቅድ ያዝነው። እንግዲህ የዚህ ጥቅም ምንድነው? መብት ያልተፈጠረላቸው የቀበሌ ቤቶች በፍጥነት መብት ተፈጥሮላቸው ላንዴና ለመጨረሻ ጊዜ ወሰናቸው ድንበራቸው የቤቱም አይነት ተለይቶ ምዝገባ ይከናወንባቸዋል። የመመዝበር የመጥፋት የመገፋት የመወረር እድላቸውን እናጠፋለን እናቀጭጫለን ብለን ነው የምናስበው። ጽፈት ቤቱ እነዚህን ይዞታዎች የማረጋጋት ስራ ላይ ተገቢውን አገልግሎት በታቀደው ጊዜ ውስጥ ለመስጠትም የኗሪዎችን ድጋፍ እፈልጋለሁ ብሏል። በይዞታ ማረጋጋትና የመመዝገብ ስራው ላይ የሚያጋጥሙ ቅሬታዎችን መዝገቡ ወደ ክርክር ሳይሄድ እዛው እንዲፈታና እንዲያልቅ በማድረግ ቀደም ሲል ቅሬታዎች የሚስተናገዱበትና ሮሮዎች የሚደመጡበት የመሬት አስተዳደር ዘርፉ ከቅሬታ ነጻ እንዲሆን አሁንም መስራቴን እቀጥላለሁ ሲል የአዲስ አበባ የመሬት ይዞታ ማረጋጋት ፕሮጀክት ጽፈት ቤት ተናግሯል።